የብሪታንያው ብሪቲሽ ቤተ መጻሕፍት ከዓለማችን በግዙፍነቱ የሚስተካከለው አይገኝለትም። በውስጡ እስከ 200 ሚሊየን በተለያዩ ቋንቋዎች የተጻፉ መጻሕፍትን፣ የታሪክ ድርሳናትንና የጥናትና ምርምር ውጤቶችን ከዘመናዊ የዲጂታሉ ዓለም የንባብ ልምድ ጋር አጣምሮ ይዟል። በየዓመቱም ከ1.7 ሚሊዮን በላይ ሰዎች ይህንን ቤተ መጻሕፍት ይጎበኙታል። ደግሞም ወደ እስያ ሲሻገሩ የሚገኘው የሻንጋይ ቤተ መጻሕፍት ከ56 ሚሊዮን በላይ ልዩ ልዩ መጻሕፍትን በመያዝ የዓለማችን ሰፊው የእውቀት ማዕድ ይባላል። ወዲህ አዲስ አበባ ለእውቀት ብርሃን መፈንጠቅ የቆመው አብርሆት ቤተ መጻሕፍትም እስከ 4 ሚሊዮን መጻሕፍትን መያዝ ይችላል። እንዲህ ያለውን ግዙፍ ቤተ መጻሕፍት መገንባትም በእውቀት ብርሃን የሚመራ በእውቀትም የሚሞግት ትውልድ እንዲፈጠር ቀዳሚው ተግባር ነው። ትውልዱን ካልቀረስከው፣ በደንብ ጥሩ ትውልድ ካልፈጠርክ ያ ትውልድ ነገ አመፀኛና ወንበዴ ቢሆን መጀመሪያ የሚያጠፋው ያንተን ሀብት ነው። ለሌላ ብቻ ሳይሆን ለደህንነትህ። በነገራችን ላይ አንባቢና አዋቂ ትውልድ መፍጠር የአገርን የደህንነት ስጋት መቀነስ ነው። አዋቂና አንባቢ ትውልድ አለመፍጠር የአገርን የደህንነት ስጋት መጨመር ነው። ልክ እንደ አብርሆት ሁሉ ሌሎች አብያተ መጻሕፍት በሁሉም የኢትዮጵያ ክፍሎች እንዲሰፉም የሚመለከታቸው አካላት ለሌሎች ዘርፎች እንደሚሰጡት ትኩረት ተገቢውን ትኩረት መስጠት ይኖርባቸዋል ነው የሚሉት የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ዲያቆን ዳንኤል ክብረት። ከተሞችም ትልልቅ ከተሞች በተለይ ቦታ ሲተዉ ይሁነኝ ብለው ለመናፈሻ ብለው የሚተዋቸው አሉ። ለአረንጓዴ ስፍራ ብለው የሚተዋቸው አሉ። ለኢንቨስትመንት ብለው የሚተዋቸው አሉ። በየክልሉ ያሉ የከተማ እቅድ አውጪዎች በተቻለ መጠን ይሄ ለትልቅ ቤተ መጻሕፍት ብለው ቦታ መተው እንዲችሉ ቢያንስ አሁን ባለው ደረጃ እና በቀጣይ አምስት ዓመት ደግሞ ግንባታቸው መጀመር እንዲችሉ ማበረታታት ነው አንዱ። እንደ አንድ ማህበራዊ ኃላፊነት ኮርፖሬት ሪስፖንሲቢሊቲ ዩኒቨርሲቲዎች ባሉበት ከተማ ውስጥ ተጨማሪ ቤተ መጻሕፍት መስራት አለባቸው ለከተማው ሕዝብ። እሱን በማድረግ ነው ልክ ለምሳሌ አንድ አካባቢ የብስኩት ፋብሪካ ሲኖር አካባቢው ብስኩት በርካሽ ይገኛል። ሲሚንቶ ፋብሪካ ባለበት አካባቢ ከሌላው ለየት ባለ ርካሽ ያገኛል። ዩኒቨርሲቲ ባለበት አካባቢ ይህ የእውቀት ማዕድ ለሁሉም ክፍት የሆነ ነውና ዓመታትን ተሻግሮ በኢትዮጵያ ለውጥ ውስጥ የድርሻውን ይወጣ ዘንድ ኢትዮጵያውያን ሊንከባከቡትና ሊጠብቁት የሚገባ ሀብታቸው ነው። ሀብት ካልተንከባከብከው ይጠፋል። በሌላው ዓለም እኔ በሄድኩባቸው ቦታዎች ያየሁት ቤተ መጻሕፍትን የሚንከባከቡት ትልልቅ ድርጅቶች ናቸው። የተለያዩ አካላት እዚህ ላይ አስተዋጽኦ ማድረግ መቻል አለባቸው። ይዞታው አሁን ባለበት ሁኔታ ተጠብቆ እንዲቀጥል፣ ንጽህናውን ለምሳሌ በትርፍ ጊዜው መጥቶ የሚያጸዳ ሰው መኖር መቻል አለበት። በትርፍ ጊዜው መጥቶ ወንበርና ጠረጴዛዎችን የሚጠግን የተሰበረውን ለምንድን ነው የተሰበረ ወንበር ነው እያልክ ከምትማር አንተው ሙያ አለህ አይደለ? በወር አንድ ሰዓት ወስደህ ብትመጣ ተጠግነዋለህ። እንደዚህ እንደዚህ ሊያደርግ የሚችል መጥቶ ቀለሞቹን በትንሽ ነገር ሊጠግን የሚችል ሰው መኖር መቻል አለበት። ለዚህም ኢትዮጵያውያን ለታሪክና እውቀት ባላቸው ስፍራ ለአብርሆት ቤተ መጻሕፍት የበኩላቸውን መወጣት ጀምረዋል። ለአብርሆት ቤተ መጻሕፍት በአንድ ወር ውስጥ 1 ሚሊዮን መጻሕፍትን የማሰባሰብ ዘመቻ ዛሬ ተጀምሯል። ለአንድ ወር በሚቆየው ዘመቻ የአንድ መጽሐፍ ቅጂ መጠን ከፍተኛ ሆኖ ቢገኝ እንኳን ለሌሎች አብያተ መጻሕፍት ማጠናከሪያ ይውላል ነው ያሉት ዲያቆን ዳንኤል ክብረት። እኛ 1 ሚሊዮን መጽሐፍ ለመሰብሰብ ነው በአንድ ወር ውስጥ እቅዳችን። ለቤተ መጻሕፍቱ ብቻ ሳይሆን እንዳልኩ ለምሳሌ አንድ ቤተ መጻሕፍት ውስጥ የምታስገባቸው የአንድ መጽሐፍ ቅጂዎች የተወሰኑ ናቸው። የአንድ መጽሐፍ ቅጂ 1000 ኮፒ ልታስገባ ትችልም። ልክ እንደዛው ሁሉ ከዛ ከምንፈልገው ቅጂ በላይ ቢመጣልን እሱን ደግሞ ለየአብያተ መጻሕፍቱ ደግሞ እንሰጣለን። ለራሱም ይወስዳል፣ ለሌሎቹ ማከፋፈያ ይሆናል እና እስከ 1 ሚሊዮን መጽሐፍት ለመሰብሰብ ነው አሁን እቅዳችን። በዘመቻው በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዲሳተፉ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ዲያቆን ዳንኤል ክብረት ጥሪ አቅርበዋል። እያንዳንዱ ኢትዮጵያዊ አሻራውን እዚህ ቦታ ማሳረፍ መቻል አለበት። ሚሊየን መጽሐፍ ከመሰበሰብን ሚሊየን ኢትዮጵያውያን እዚህ ቦታ ውስጥ ልክ እንደ ህዳሴው ግድብ ውስጥ አሻራችን ሊኖረው ይገባል። ስለዚህ እያንዳንዱ ሰው መጽሐፎቹን ያምጣ ይስጥ። በተለይ ከቀድሞ አባቶች የሚወርሳቸውን ከተለያየ ቦታ የሚያገኛቸውን ይስጥ። ውጭ ሀገር ያሉ ሰዎች ለምሳሌ ይመጣሉ። አሁን ከኢድ እስከ ኢድ በሚለው መርሃ ግብር ይመጣሉ፣ ለትንሣኤ ይመጣሉ፣ በየቦታው ይመጣሉ። አንድ መጽሐፍ ቢያንስ ይዘው ይምጡ። ቢያንስ አንድ መጽሐፍ ለሀገራቸው ይዘው ይምጡ። ልክ ለጎረቤታቸው፣ ለእህታቸው፣ ለወንድማቸው ልብስ፣ ጫማ፣ ካልሲ ይዘው ይመጡ የለ። አንድ መጽሐፍ ደግሞ ለኢትዮጵያ ይዘውላት ይምጡ። ያምጡና አብርሆት ይስጡ። አንድ መጽሐፍ ይዘ መግባት ችግር የለውም፣ ብዙም ኪሎም አይወስድም። በዘመቻው ከወዲሁ በርካቶች እያደረጉት ያለው ተሳትፎ አነቃቂ ስለመሆኑም ተገልጿል። ዘገባው የሪፖርተራችን ምስክር ስናፍቅ ነው።